ሸገር ካፌ ሸገር ካፌ ሸገር ካፌ እናስጥልን አድማጮቻችን በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበት? እንደምሰነበት ሽማዛ እንደምሰነበታችሁ አድማጮቻችን። የዛሬው ውይይታችን የሰሞኑን የኢህአዴግ ምክር ቤት ስብሰባ ላይ የወጡ ውሳኔዎችን ይመለከታል። አብዱ በወቅታዊ ሀገራዊ ሁኔታዎችና ባለፉት ወራት የሥራ ክንውን አፈጻጸም ላይ ተወያይቶ የኢህአዴግ ምክር ቤት ውሳኔ ያሳልፏል። የኢህአዴግ ምክር ቤት ስብሰባ ይሄን ያህል ትኩረት ለምን ሰጠ ነው? ከወቅታዊ ሀገራችን ሁኔታ በመነሳት ነው? ልዩነት አለ በሚለው በሰፊው በሚነገረው በመነሳት ነው? ወይስ ምንድነው? ወይስ ምንድነው? አብዱ ለምን ነው ኢህአዴግ ስለሆነ ብቻም አይደለም ፓርቲ የማንም ፓርቲ ስብሰባ ያገባናል። የኢህአዴግ ደግሞ ከዛ በላይ ያገባናል ምንልበት ባለ ጉዳይን ሆናልን ምንልበት ጉዳይን ሀገሪቱን የሚመራው ድርጅት ስለሆነ በመጀመሪያ ሀገሪቷን መምራትም ሳያስፈልገው ፓርቲ በመሆኑና እንደው የፓርቲ ከቁጥር የሚገባ ካይን የሚገባ ምን የሚገባ ከሆነ በደንብ ያገባናል። ብዙ ምክንያቶች አሉ። ይሄንን አንደኛ የባለ ብዙ ፓርቲ ዲሞክራሲ አገር ውስጥ ሁነት እንደዛ አይነት አገር ካለ የማንም ፓርቲ ጉዳይ ያገባናል። የኢህአዴግም የኢህአዴግ አባል ድርጅቶችም የኢህአዴግ አጋር ድርጅቶችም እንደው በቃ ፈርዶብን ኢህአዴግን ብቻ በነጻነት እንጠራለን እንጂ ሌሎችንም መጥራት ያገባናል እንላለን። ፋይዳ ካላቸው ካላቸው እና የፖለቲካ ፓርቲዎች በየትም አገር እንደዚህ አይነት ዲሞክራሲ የሊቀመናብርቱ ወይም የጀነራሊዝሞቻቸው ወይም ደግሞ ሞትንለት ተዋደቅንለት የሚሉት የግል ሀብቶች አይደሉም፣ የህዝብ ሀብቶች ናቸው። ለዚህ ነው የፓርቲ ህጎች በእኛ የፓርቲ ምዝገባ ህግ እንደሚወስኑት የሚተዳደሩባቸው መተዳደሪያ ደንቦች ዲሞክራሲያዊ መሆን አለመሆናቸውን መመርመር እንዳለበት ይወስናል። የፓርቲዎች ስብሰባ አሰባሰባቸው፣ የስብሰባ አወሳሰናቸው፣ የውሳኔዎቻቸው ግልጽነትና አገላለጽ ጭምር፣ የገንዘብ አሰባሰብና አጠፋፋቸው ህግና ደንብ የሚያከብር መሆኑን፣ አባል ሲመለምል አባል ሲያስወጣ ይህንኑ ህግ የሚመለምል መሆኑን፣ ክትትል የሚደረግበት እና ያገባናል ብለን የምንጠይቅበት ነገ በምርጫ አሸንፈው የሚወጡበት ወንበርና መንበር የህዝብ ስለሆነ ነው። እዛ ቦታ ላይ ነው። ከዛ በኋላ ይህንን የተዘጋጀ መንግስት ያሽከረክሩታል። በዚህ ነው ፖሊሲ፣ በዚህ ነው የሚሄደው፣ በዚህ ነው የሚሄደው፣ ይህንን እለውጣለሁ፣ ሊዝ አስቀራለሁ፣ መሬት እሸጣለሁ፣ ምን ይበል ወይም ደግሞ በዚሁ ቀጥላለሁ፣ የእነሱ ጉዳይ ነው። የሚመረጡትም ይህንን አደርጋለሁ በማለታቸው ነው እንጂ ሌላ ዝናብ አመጣለሁ ኢትዮጵያ ውስጥ ዝናብ አስቀራለሁ ኢትዮጵያ ውስጥ ብሎ አይደለም። ይህንን ማድረጋቸው ነው። ዝናብ የማምጣትና ያለማምጣት ተጽዕኖ የሚያመጡ ነገሮችንም አደርጋለሁ ሊሉ ይችላሉ። እና የሚወዳደሩበት የስልጣን ወንበር የህዝብ ስለሆነ ያገባናል። ማንም ፓርቲ ወደዚህ ወንበር ሲመጡ በህግና በዲሞክራሲ ግቢ ውስጥ አድረው የሚያስተዳድሩ ስለመሆናቸው ለማስተማመን ቅድመ ዝግጅትና ቅድመ ምርመራ የምናደርግበት ነው። የመንገድ ላይ ቼክ የምናደርግበት ነው ፓርቲያቸው ውስጥ ያሉት። ይሄ ነው አንደኛው። ሁለተኛው ደግሞ ይሄ ፓርቲ ኢህአዴግ ነው። ኢህአዴግ ማለት ደግሞ ስልጣን ላይ ያለው ፓርቲ ነው። ስልጣን ላይ ያለው ፓርቲ ደግሞ እስከ ቅድመ አብይ ድረስ በነበረው ሁኔታ የዛ ፓርቲ ጉዳይ ሌላውን ዜጋ ሁሉ የሚመለከተው የዚህ ፓርቲ ዳፋ በ93 እንዳየ ነው፣ በ97 እንዳየ ነው የአመላው የአገሪቱ ህዝብ ዳፋ ሊሆን ስለሚችል ነው። ምክንያቱም ሲሰነጠቅ አገር ልትሰነጠቅ ሆነ ምናምን ሆናለሁ ሲል ሆነ። ለምን? ይሄ ፓርቲና አገሪቷ ስርዓተ መንግስቱ አንድ ላይ ስለተጣበቁ ፓርቲው ቢያስቀይመን ወግድ ዞር በል ብለን ከሰራዊቱ ከደህንነቱ ከምኑ ለይተን የምናስወግድበት ስርዓት አልነበረን። ሙጥኝ የምንጥልበት የለንም። ስለዚህ ይሄ ያገባናል። አረ ይሄማ መሬት ተንቀጠቀጠ መልካው ተናጋ ብለን እንላለን። ሶስተኛው ምክንያት ይሄ የሚሆንበት ምክንያት አንድ
ጠንካራ አውራ ፓርቲ ለረጅም ጊዜ በሚቆይበት ጊዜ የሚፈጠረው ሁኔታ ነው። ጠንካራ አውራ ፓርቲ ብቻ ሳይሆን ለሱ አውታረ መንግስቱን ለሱ እንዲስማማ አድርጎ ያቋቋመ ፓርቲ፣ ደርግም ኃይለ ሥላሴም ፓርቲ ባይኖራቸውም የሳቸው ወገናዊ እንዲሆን አድርገው ለሳቸው ጠፍጥፈው የሰሩት ማለት የኢትዮጵያ ሰራዊት ከኃይለ ሥላሴ ለይተን የማናየው ሆነ፣ ከደርግ ለይተን የማናየው ሆነ። ስለዚህ ደርግ ሲያስቀይም ለብቻው ወግድ ሳይሆን እንደዚህ የሚደረግ አይደለም። አያዴግም በዛው ነው የቀጠለው። እና ስለዚህ ከኢየሱ ዳፋ የኛም ዳፋ ያገር ዳፋ መሆኑ ስለምጠቅ በደንብ እንከተላለን ነቃቃለን። እና ዝም ብሎ ያንድ የፉትቦል ደጋፊዎች ስብሰባ ሲካሄድ አይደለም፣ ወይም አንድ የቦርድ ስብሰባ ሲካሄድ አይደለም፣ ወይም ያንድ ኢንሹራንስ ድርጅት ኩባንያ ምናምን ሲካሄድ እንደዛም ይሆን አይደለም። በጣም ያገባናል። ሶስተኛው ምክንያት ደግሞ አሁን ያለው ይሄ አመት የሞላው ለውጥ በኢህአዴግ በራሱ ውስጥ በግንባሩ ውስጥ መገለባበጥ ተፈጥሯል። የዝንባሌ ልዩነት ተፈጥሯል። ዛሬ አሁን የማይደበቅ ያፈጻጸም ነው ይላል አንዱ፣ ምንድን ነው ይላል አንዱ። የዝንባሌ እንበለው ነገር ግን ግልጽ የሆነ ነገር ይታያል። እዚህ ውሳኔያቸው ላይ ኢህአዴግ ውሳኔ ላይ በድምፅ ብልጫ ብለው ይለፉት እንጂ ኢህአዴግ ከመሰብሰቡ በፊት ህወሓት ያወጣውን መግለጫ አይተናል፣ ከዛ በኋላ የወጣው መግለጫ አይተናል። ልዩ ልዩነት አላቸው። እንደውም ለውጥ አለ ወይ በሚለው ላይ ሁሉ የአቋም ልዩነት አላቸው። ለውጡ ተቆላሽቷል ነው የሚለው ህወሓት፣ ኢህአዴግ ለውጡን እየመራሁ ነው የሚለው። እና የዝንባሌ ልዩነት አለ፣ ውስጥ መገለባበጥ አለ። የምሪት ሰጭነት አወደድንም ጠላንም የምሪት ሰጭነት ሚና ተቀይሯል። በዚህ ሂደት ውስጥ የቅልበሳ ግብግብ የሚጠራ አለመግባባት ይኖር ይሆን ወይ ብለን እንሰጋለን፣ ወይስ እንዲሁ አሁን በውሳኔያቸው ላይ ለመጠርጠር እንደሚያበቃን አድበስብሰው እንዳለፉት በለስላሴ መንገድ እንደዚህ ያደረጉት ወይ ከውስጣዊ ልዩነቶች ጋር በኢህአዴግ ግንባር ውስጥ ተቻችለው መኖራቸውን ይቀጥሉበታል ወይ? የውሳኔውስ እንደዚህ አያ ድብስብሶች መሆን የዚህ ምልክት ነው የሚል ነገር ስለሚያንገበግበን ስለሚበላን ስለሚመለከተን ነው የኢህአዴግን ጉዳይ። ሌላው ከ11ኛው ጉባኤ ወዲህ 11ኛው ጉባኤ ማለት ትልቁ የኢህአዴግ ዋና የስልጣን አካል ትልቁ ጉባኤው ነው እና ከዛ ጉባኤ ወዲህ የተደረገው የመጀመሪያ የምክር ቤት ስብሰባ ይመስለኛል። ምክር ቤቱ ጉባኤው በጉባኤዎች መካከል አይደለም። ባለፈው አንድ ዓመት በተለይም 11ኛው የኢህአዴግ ጉባኤ ከተካሄደበት መስከረም ወር ጀምሮ እና ውሳኔዎቹን አቅጣጫው በሱ ነው እና ስለዚህ ደግሞ ምክር ቤቱ ከጉባኤው ቀጥሎ ያለው ስልጣን አካል ስለሆነ በምክር ቤቱ መካከል ማለት በሁለት ዓመት እና እስከ ሁለት ዓመት ተኩል ውስጥ ዋና አድራጊ ፈጣሪ በዲሞክራሲያዊ መንገድ ብለንና ነው የምንገምተው ይኸው ነው። ስለዚህ ከለውጡ በኋላ ምን ውሳኔ ይዞ መጣ ማለት ተፈጥሯዊ ነው። ዝም ብሎ የቲፎዞ ጉዳይ ወይም የፋን ጉዳይ አይደለም፣ ወይም ስፖርት ጋዜጠኞች እግር ኳስ ጋዜጠኞች የሚጠበቅ ጨዋታ እንደሚሉት አይነት አይደለም። የግድ እንከታተለዋለን እና ምን አዲስ ነገር ይዞ መጣ እንለዋለን። ስለዚህ መግለጫውን ደግሞ የምናየው በዛ ምክንያት ነው። መግለጫው ግን ባዛ በቋንቋም በስልቱም ስታይል እንደ ዱሮው ቁጥብ ነው፣ ድፍን ነው፣ ንፉግ ነው። ብዙ ነገር አይናገርም። በደፈናው የሚገርም ነው። አቅጣጫ አስቀምጧል ይለናል። ምንድን ነው አቅጣጫ? አሁንም ከዱሮው ቋንቋ አልወጡም ወይ? ምንድን ነው እሱ አቅጣጫ ማለት? ምንድን ነው ውሳኔ ማለት ነው ወይ? ውሳኔ ከሆነ ምንድን ነው ውሳኔው? ዝም ብሎ ብቻ ገምግሟል፣ መክሯል፣ አይቷል፣ አምኖበታል፣ ወስኗል፣ አስምሮበታል፣ ጥሪውን አስተላልፏል ይላል እንጂ የወሰነውን የገመገመውን ምን ያለውን አቅጣጫ የሰጠውን ምንድን ነው አይነግረንም። እንደውም አንዳንድ ጊዜ ይሄ የኢህአዴግ ጉባኤ ኢህአዴግ የሰጠው ሳይሆን ሌላ ሪፖርት ያደረገ ሰው የተናገረው ነው የሚመስለው እና እዛ ያልነበረ ሰው ነው ላይ እዛ ቢኖርም በቃ እንደዚህ ተቆራርጧል እና ብዙ ነገር አይነግረንም። ይሄ ታዲያ አሁን የደረሱበት የእድገት ደረጃ አምጦ የወለደው ጥበብ ነው ማለት ልዩነትን አቻችሎ እንደዚሁ ለማድረግ ወይስ ከዱሮ አሰራሩ ያለመውጣቱ ምልክት ነው? በቀረበው ሰነድና ሪፖርት ላይ በጥልቀት ከተወያየ በኋላ በአብላጫ ድምፅ አጽድቋል ይለናል። በአብላጫ ድምፅ ማጽድቁ የሚገርም ነው። ከዚህ በፊት በሙሉ ድምፅ ይወርዳል፣ ወዲሽኑ ቆማጢት ንጉሥ ትመርቂ አይነት ነገር ነበረ ባንለውም ያን ጊዜ፣ ዛሬ ነው እንደዚህ የምንወርድበት እንጂ። እና በአብላጫ ድምፅ በቀረበው ሰነድና ሪፖርት ላይ ምንድን ነው የቀረበው ሰነድ? ምንድን ነው ሪፖርቱ? ይሄ እኛን አይመለከትንም እንዴ ነው ወይስ
ይሄንን አትዩባቸው ብለን ዝም ብለን እንለፈው አቻችሎ የማለፍ ጉዳይ ነው። ነገር ግን መሻሻል ያለበት ጉዳይ ነው። አው ግደም ሁሉ ግዜ ያድግ ሚነግረን በፓርቲ ውስጥ የውስጥ ዲሞክራሲ ስርዓቱ በጣም ጠንካራ እንደሆነና የእርስ በርስ ውይይቱም እንደዚሁ ጠንካራ ያለ ውይይት እንደሚካሄድበት እንሰማለን። ነው ወይ አይመስለኝም። መቼ ነው ሚዲያ ክፍት ሆኖ? አረንዶው ምንሽ እንደዚህ በእግር ኳስ ጨዋታ ላይቭ አያስተላልፉልን ወይም እንደዚህ ያደርጉልን? ቢያንስ ጋዜጠኞች ማስከበት ጋዜጠኞች ስልሽ ግጥ ወነት ነው። እቺን አገር እኮ እግዚአብሔር የበደላት በሁሉም ነው። እና ሪስፖንሲብል ሆነ ነጻነቱን ዘሆኑ መስማት መታዘብ ታዝቦም መሳቅ ምናምን ብቻ ሳይሆን ይሄንን ነጻነት ያገኘ ይሄንን ነጻነት የሚሸከም ጫዋ እነዚህም ጭምር የተላበሰ ጋዜጠኛ ያስፈልጋል። ምልሽ ዛ ሄዶ እንደዚህ ካደረገ በኋላ መሳቂያ ለማድረግ አይደለም። አሁን ለምሳሌ ንሲኤንኤን ምናምን ላይ አንዳንድ ጊዜ ጋዜጠኛው እንደዚህ ከስቱዲዮ ይወጣና ማይክሮፎኑን ይዞ መጣዳጃ ቤት ወይም መጣጠቢያ ቤት ሲሄድ ማይክሮፎኑ እየሰራ ምናምን ይሆናል አይደለም እንዴ? እና እንደዚህ አይነት ልጫወትባቸው ብሎ ሳይሆን በሞያ ስነ ምግባርና ጨዋነት ላይ የተመሰረተ ዘገባ ያደርጋሉ ወይ ብለሽ አደራ መስጪው ሰው ነው አለን ወይ ያስፈልጋል ነው? አዎ። እና ይሄንን አድርጎ ምንድነው ለዚህ ሀገር ፋይዳ ያለው ይሄ? ባልናገረው ምን ልዩነት ያመጣል? ብናገረው ምን ተጨማሪ ሴት ያመጣል? የሚል ብለሽ እኮ ክፉ ደጉን አርሰላስለሽ የምታደርገዋል። እና አንዳንድ ነገር የማይነገር ነገር አለ። የለም ይሄ ነገር ካልተነገረ ይሄ ነገር ይቀራል የምትይው ነገር አለ። እንደዛ አይነት ጋዜጠኛ የለንም። እንደዛ አይነት እንትን የለንም። ስለዚህ ቢከፍቱትም እንደዛ አይሆንም። እና ልክልክ ነገረው ይልሽ ይሆናል የተባለውን ነገር ሳይሆን ፍሬ ነገሩን እና ልክልክ ነገረው የሚለው ነገር ነውር የሚሆነው ምንድን ነው? ፖለቲከኛ ስለሚያደርገው ነው። ጋዜጠኛ ሆኖ ድርጊት አይደለም የሚያስተላልፈው። እና እንደዚህ አይነት ነገር ስላለበት ነው። እና ለማንኛውም ይሄም መግለጫ ልክ እንደ ከዚህ በፊቱ ድፍንቅል ነው። ድፍንቅል ነው። ቋንቋውም እንደዛ ነው። አንዳንድ ጊዜ በጣም ይገርመኛል። ከሰሞኑን ቴሌቪዥን እንደንስል ያው መከራ ብዙ እንትኖች አሉ። እውነቴን ነው የምልሽ፣ እንዲሰደር ልክ በእውቅ እንደተሰፋ አንድ ቦታ ላይ እህል የምናመርትበት ሁኔታ ነው ያለው ሲል፣ ሌላ ሳሰደው ደግሞ ትዳር ያስኩበት ሁኔታ ነው ያለው ሌላ ቦታ፣ ልክ እንዳለ የቀዳሁት ይመስል አለ። ምንድን ነው እህል የምናመርትበት ሁኔታ ነው ያለው ማለት ምን ማለት ነው? ቋንቋችን የግልጽ ቋንቋ ክፉና ትልቁ ጠላት ይላሉ። የውሸት ኑሮ ነው፣ ማጭበርበር ነው፣ ኢንሲንሲር የሆነ በቃ እንዶ ተንኮል ነው ይላሉ። እና አሁን ኢህአዴግን የመሰለ ትልቅ ድርጅት ትልሽ ኢህአዴግ የመሰለ ትልቅ ድርጅት ማሰልጠኛ ተቋም አለኝ የሚል አገር የሚያስተዳድር ገንዘብ ሰብስቡልኝ ሲል ለማንሰማው ድርጅት ከሁሉም የበለጠ የተመዘገበ አባል አለኝ የሚል 6 ሚሊዮን 9 ሚሊዮን እንግዲህ አሁን የሚል እዚህ ቦታ ላይ ምን ማለት እንደሆነ እግዚአብሔር በሚያውቀው ምን ይላል መሰለሽ? ይኸውልሽ አሁን ለምሳሌ በዋና ዋና ሀገራዊ ኢኮኖሚያዊ አውታሮች ግንባታ ላይ በጥልቀት የመከረው ምክር ቤቱ እስካሁን የተመዘገቡ ውጤቶች እንደተጠበቁ ሆነው በቀጣይ ጊዜ በተለይም ለመስኖ ልማት የሚሰጠውን ትኩረት እንደተጠበቀ ሆኖ በቀሪ ወራት በመኸር ስራ ላይ መረባረብ እንደሚገባ አቅጣጫ አስቀምጧል። አሁን እንደተጠበቀ ሆኖ ማለት ምን ማለት ነው? እንደተጠበቀ ሆኖ ማለት ነው አንድ መብት አለ የማይነካ ማለት ነው። እና እዚህ ውስጥ ሌላም ቦታ እንደተጠበቀ ሆኖ ብሎ ነገር ዝም ብሎ የሚባል ነገር አይደለም። ታስቦበት ፎርማል ለሁል ጊዜ አይደረግም። ምሳ በብላታችን እንደተጠበቀ ሆኖ የምትይው ነገር አይደለም። እና ፎርማል ነገር ነው። ይህንን ጸሐፊዎቹ የኢህአዴግ ጽህፈት ቤት አውቀው ነው ወይ የሚናገሩት ይህንን ነገር? አይመስለኝም። እንዲሁ ዝም ብሎ ሲሉ ሰምተን ሁልጊዜ ነው የምለው ይሄን ለኢህአዴግ ብቻ አይደለም ለሁሉም ለጋዜጠኞቻችንም ለምን እና እንዲህ የሚል የሚገርም ነገር አለው። እና ቋንቋው አይገባም፣ ሰነዱን አይነግረንም፣ ምኑን አይነግረንም። አሁን የለም ክፉ ቀን ነው፣ ለጊዜው ይለፍ፣ እንደዚህ አይነት አድርገን ለውጡን እናስቀጥለው የሚባል ነገር እኮ የተቆረጠ ነገር ነው። ኮንቲኒዩቲ ማለትን ነው እንደዚህ አድርገው። ይሄም ቃል በጣም ብዙ የተማገጠበት ነው። የጤና ጥበቃ ሚኒስትር አሁን ጤና ሚኒስትር ተብሏል። በስፖንሰር በተደረገ ማስታወቂያ ልጅ ምናምን ለመውለድ ሲኬድ የሚቀጥለው ልጅ ሴት እንድትሆኝ ትፈልጋለሽ፣ ቀጣዩ ልጅሽ ነው እንጂ አይባልም። ተከታይ ልጅሽ ወይም ተከታይ ወንድሜ እኮ ነው የሚባለው። እንደዚህ አይነት ነገር አለ። በስለ ቋንቋ ካወራን አንድ በጣም በጣም የሚመር ኢህአዴግም ደግሞ የሚያበዛበት ኢህአዴግ ብቻ ሳይሆን ሁሉም የሀገራችን ፖለቲከኞች
ልጅ አዋቂ ሳይሉ የሚጠቀሙበት አንድ ቃል አለ። ዘረኝነት የሚባል ዘረኝነት የሚባል ይሄ ቋንቋ ከብዙ ነገሮቻችን መካከል የዲሞክራሲ ስትግላችን አያያዙ ጭምር የቱን ያህል ድርቀት መጥቶት እንደሆነ ከመሳዩት ጉዳዮች አንዱ እና ዘረኝነት ዘረኛ የሚለው ቃል አጠቃቀማችን ከተቃዋሚ እስከ ሃዲጎች ከሊክ እስከ መሐይም ድረስ ከኃይለ ማርያም ደሳለኝ እስከ አብይ አህመድ ጭምር ሚዲያው ከፍተኛ የትምህርት ተቋማትም ውስጥ ይሄንን የመሰለ የፖለቲካ ቃልን ከጠራ እሳቤ ጋር የመጠቀምንና አጠቃቀማቸውን የማስለመድን እጅን ትንሹን ኃላፊነት እንኳን እነ ዶክተር አብይም ጭምር ሲወጡት እየየን አይደለም። ሀገራችን የዚህ ቃል ይሄ እንዳልኩሽ ልክ ያጣ አጠቃቀም እሱን የመሰለ የለም። ምንድነው በሰው አጠቃላይ ፍጥረት ውስጥ ያለው የቀለምና የአካል ገጽታ ልዩነት የአእምሮ ችሎታን ይወስናል የሚለው ርዕዮተ ዓለምና በዚህ ላይ የተመሰረተው አድሎኝነት ሬሲዝም ይባላል። ዘረኝነት ማለት ይሄ ነው። ዘረኝነት ኢትዮጵያ ውስጥ አለ ወይ ልትለይ ነው? አዎ። አሁን ዘርስ ቁጥር ብትይ ጥቁር፣ ቢጫ፣ ነጭ የምንላቸው አይነቶች ናቸው የገጽታ ልዩነቶች አሉት ዘር የሚባለው። ከዛ ውጪ በብሔረሰብ፣ በጎጥ፣ በጎራ፣ በወንዝ ተውጦ ወገኔ ወገኔ መባባልና መቦዳደን ክፋት አለው። እድገትንና ትፍህትህን ይጎዳል። እሱን የሚጎዳ ታላቅ ምሽግ መሆኑን እናቃለን እንጂ በሀገር ልጅነት፣ በቋንቋ፣ በሃይማኖት መወጋገን ግን ዘረኝነት አይደለም፣ ክፉ ነው። ዘጋግመን ደጋግመን እንደተነጋገር ነው ብሔርተኝነትን ከቁራጭ መሬት ጋር አያይዞ ወይም ከአንድ ከተወሰነ መሬት ጋር አያይዞ ይህ መሬት የኔ ነው፣ እዚህ ውስጥ ያለኸው ሌላ እኔን የማትመስል ሰው የኔ አይደለም ማለት እና በብሔርተኝነት ቡድን የመገዛት ነገር አገራችንን የት እንዳደረገት እናያለን። ግን ይሄ ዘረኝነት አይደለም እና ኢትዮጵያ ያለን ሰዎች በሙሉ አንድ ዘር ነን። ጥቁር በጥቁርነት ውስጥ ደግሞ የአፍሪካና የእስያ መቀያየት ስላለብን አበሻ እንበላለን። እና ግራ የሚያጋባን ታዲያ ዛሬ 70-80 ዘሮች በኢትዮጵያ ውስጥ ያሉ ይመስል ብሔረሰቦችን ዘር የሚሉ በብሔረሰብ መደራጀትን በዘር መደራጀት የሚሉ ፖለቲከኞች ልሂቃን ሞልተዋል። እና ይሄ ደግሞ ዝም ብሎ ተራ የመርካቶ ወሬ ይቅርታ የፒያሳ ወሬ ተራ እንዲህ 30 ጊዜ አሁን ማለት ነው የሚለው እንደሚደጋግሙት አይደለም። እንደዛ አይደለም። ይሄ ጽንሰ ሐሳብ ችግር አለበት ነው የምትለው? ይሄዳሉ። እና ዘረኝነት አይደለም ክፉ ነው። እንደውም አንድ ነገር ልንገርሽ፣ በቀደምለት የኢትዮጵያ ጠቅላይ ሚኒስትሩ የደህንነትና የሴኩሪቲ አማካሪ መጋቢት 24 ቀን በሰጡት መግለጫ ሰምተን በማናውቀው ሁኔታ የአገሪቱ ዋነኛ የደህንነት ስጋት ብሔርተኝነት ነው ብለዋል። ብሔርተኝነት ነው ብለዋል። ኢህአዴግ መጨረሻ ላይ እዚህ ውሳኔው ላይ ያን ያህል ጨካኝ አልሆነም። ኢህአዴግ መግለጫ ከዚህ ጋር ተያይዞ ከጽንፈኛ ብሔርተኝነት፣ ስርዓት አልበኝነትና የህግ የበላይነት የማረጋገጥ ፈተናዎች የአገራዊ አንድነታችን ችግሮች በመሆናቸው በተባበረ ክንድ በመፍታት ለውጡን ማስቀጠልና ማስፋት ለምርጫ የሚቀርብ ሳይሆን የሀገር ህልውና ጉዳይ መሆኑን በመገንዘብ ከለውጡ በተቃራኒ ያሉ አስተሳሰቦችን መግራትና ተግባራትን መግታት ወቅቱ የሚጠይቀው ቁልፍ ተልእኮ መሆኑን አስምሮበታል። እንግዲህ የደህንነት ኃላፊው የደህንነት ስጋት ነው ያሉት ብሔርተኝነት ነው ያሉት። እና ትልቅ ኒውስ እኮ ነው ይሄ። አንድ ሁለተኛ፣ የዚህ ትንሽ ሞረድ አድርጎታል የኢህአዴግ መግለጫ እና ብሔርተኝነት በብሔር የመደራጀት ብሔር መብትን እንፈታበታለን ብለን ያመጣነው መፍትሄ አደጋ ውስጥ እንደከተተን ከዚህ በፊት በዝርዝር ተነግረናል። ይሄ ግን ዘረኝነት አይደለም ብሔርተኝነት ብለን ነው እንችላለን። ይሄንን ኢትዮጵያ 80 ብሔር ብሔረሰቦች አሏት። ያንን የመሰለ ጎጥ ምን አላት። ግን ይሄ አማራ እንደዚህና ትግሬ ወይም ኦሮሞና ምናምን የዘረኝነት ጉዳይ አድርጎ መናገር ግን እውነት አይደለም ብቻ ሳይሆን ሌላም አንደምታ አለው። ትትልሻል ሰባዎቹ ውስጥ አሜሪካ ኤምባሲ ሁሉ ተጠይቆ እነዚህ ልጆች ወድቀው የተገኙ ናቸው ምናምን ተብሎ ሁለት ወድቀው የተገኙ ያሳደጓቸው ልጆች እና አበበ ወርቄ ሁሉ ያን ጊዜ ጠበቃ ነበሩ። ምን እያደረጉ ምን ሲሉ ሲሟገቱላቸው ነበረ ይመስለኛል። እና አሁን እነሱ ዘራቸው ነጭ ነው፣ ነጭ እምቢ አላቸው እንጂ ኦሮሞዎች ናቸው። ግን ኦሮሞነትን ግን በትውልድ አይደለም የሚያገኙት፣ ኦሮሞነትን አብሮ በመኖር ነው ያገኙት።
በጡትም አይደለም ያገኙት እዛው ውስጥ ተጥለው በመገኘት ነው ያገኙት። እና እነዚህን ሰዎች ኦሮሞ አይደሉም ዘራቸው ሌላ ነው ብታያቸውም ኦሮሞነትን ግን ዘራቸውን ኮኮሽን ነው የሚባለው እሱን በመወለድ አገኙት ኦሮሞነትን ግን እዚህ በመኖር አገኙት። ስለዚህ አማራነት የሚገኘው በዘር አይደለም ኦሮሞነት የሚገኘው በዘር አይደለም። ኖርዌይ የተቀመጠ ሰው እኮ ኖርዌጂያን ሆኖ እንትን ይላል። ስለዚህ አንደምታውም ክፉ ነው። ስለዚህ ወደ ኢህአዴግ መግለጫ እንምጣ። አብዱ እኛን በቀጥታ ወደሚመለከተው ጉዳይ እንሂድ። ከዛ በፊት ግን ኢህአዴግ ውሳኔ ምን አደረጋለሁ አለ። ይህንን እኮ መናገር አለበት ምልሽ ውሳኔ ልስማ ብለሽ ስትሄጂ ኳስ ሜዳም ፊሽካ ሲነፋ ታያለሽ። ፋውል ሲል ወይም ግብ ገባ ብሎ ሲነገር ምን አደረገ ኢህአዴግ አሁን ይህንን ምንድን ነው የወሰነው? ምንም አይነገርን። ተመልክቷል፣ አቅጣጫ ተሰጥቷል፣ ምን ብሏል ነው የሚለን። እና ይህንን እናደርጋለን ብሎ ይህንን በተጨባጭ ነገ ትናንት እንዲህ ብለህ ነበር እንዲህ አልካትን በአፍንጫህ በግድህ ምክንያቱም የመረጥኩ እንደዚህ አይነት ነገር ነው ብሎ ለመታዘብን በሚያስችል ሁኔታ ይህንን አልሰማንም። እና አየሁት፣ መረመርኩት፣ ወሰንኩት፣ አረጋገጥኩት፣ ፈቀድኩት፣ ወደድኩት ያለውንም ሪፖርትና ሰነድንም አላገኘንም። አላወቅ እንዳልሹ ወኛን የሚመለከተውን ያልሹን የመገናኛ ብዙሀንና ምናምኑን አምጪው። የመገናኛ ብዙሀን ሀገራዊ ለውጡንና ትሩፋቶቹን እንዲሁም ያሉበትን ተግዳሮቶች በተመለከተ በስፋት መዘገባቸው ሀገራዊ አንድነት በማምጣት ረገድ አዎንታዊ ሚና እየተወጡ መሆናቸውን ተመልክቷል። ሚዲያው ዜጎች ሀሳባቸውን በነጻነት የሚገልጹበት መድረክ መሆኑም በአዎንታ የሚታይ ለውጥ ነው ብሏል። ይልና ሆኖም ከኋላው ታሪካችን ትምህርት በመውሰድ የወደፊት ተልኳችንን ለማሳካት የሚያግዙ መልእክቶችን ከመቅረጽ ይልቅ ባለፉት ጉድለቶች ላይ ብቻ በመንጠልጠል ብሶትን ማራገብ የሚታይበት በመሆኑ በቀጣይ መታረም እንደሚገባው አሳስበዋል። ሀሳብን በነጻነት የመግለጽን መብት ተግባራዊ ከማድረግ አንጻር ማህበራዊ ሚዲያው እየተጫወተ ያለው አዎንታዊ ሚና እንደተጠበቀ ሆኖ ዲሞክራሲውን የማቀጨጭ ሚናው እየጎላ መምጣቱን ገምግሞ ከለውጡ ጋር በተዛመደ መልኩ የሚታረምበትን አካሄድ መከተል እንደሚገባ አመላክቷል። የጥላቻ ንግግሮችን በህግ አግባብ መከላከል አስፈላጊ እንደሆነ ምክር ቤቱ አምኖበታል። ይሄ አሁን የመገናኛ ብዙሃን በአንጻራዊነት ሰፋ ያለ ነገር ነው። እንደዚህ ያየ ነው ከሌሎቹም ጋራ ወይም ምናልባትም እኛን መጮህ ስለቻለበት ትንሽ ሰፋ ያለ መሰለን። እና ይህም የታየው በቋንቋ፣ በአቋም፣ በፖሊሲ፣ በምናምን ኢህአዴግን ከመሰለ ፖሊሲ ከሚቀርጽ ውሳኔ እንዲህ አይደለም መምጣት የነበረበት። ትክክል ነው። ቋንቋ፣ ሚዲያው፣ የመገናኛ ብዙሀን ሀገራዊ ለውጡንና ትሩፋቶችን ምን ማለት ነው ትሩፋት? ፖለቲካ ቃል አድርገው እንኳን ህዝብ ውስጥ አሰራጭተው ጠፍጥፈው አልሰሩትም። ትሩፋት ምንድን ነው? የዲክሽነሪ ትርጉሙ ለጽድቅ ተብሎ የሚሰራ መልካም ስራ በጎ አደረጉት ማለት ነው። እና ምን ማለት ነው? እዚህ ኢህአዴግን የመሰለ ተይ፣ ትናንትና የተቋቋመ አንድ ገና ጮርቃ ምናምን እኮ አይደለም። እና ይሄ ሸገር ካፌ ጤና ስጥልን አድማጮቻችን። በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበት? እንደምን ሰነበት ሽማዛ? እንደምን ሰነበታችሁ አድማጮቻችን?